በአዲስ አበባ ከተማ የካ ክፍለ ከተማ አስተዳደር ደንብ ማስከበር ጽፈት ቤት ባለፉት 10 ወራት ህገወጥነትን ለመከላከል ያከናወናቸውን ተግባራት የሚያሳይ የፎቶግራፍ አውደር ያዘጋጅቶ ለህዝብ እይታ ክፍት አድርጓል። ወንጀልን በጋራ እንከላከል በሚል መሪ ሐሳብ የተዘጋጀው አውደር እዩ የህብረተሰቡን ግንዛቤ ከፍ በማድረግ የህዝብና የመንግስትን ሀብት ከብክነት መከላከልን አላማ ያደረገ መሆኑን በካ ክፍለ ከተማ ደንብ ማስከበር ጽፈት ቤት የክትትልና ቁጥጥር ኦፊሰር በለጠ ተስፋዬ ተናግረዋል። ደንብ ጥሰቶች በመከላከልና በመቆጣጠር በመናደርገው እንቅስቃሴ ላይ ሁሉም ባለድርሻ አካላትም ማህበረሰቡም ከጎናችን እንዲቆም እንፈልጋለን። ስለዚህ አብረን ተጋግዘን ከሰራን የደንብ ጥሰቶቹን ምንም የማንቀንስበት ምክንያት የለም። ስለዚህ ከመቀነስም አልፎ የምናስቆምበትን ሰዓት ላይ እንደርሳለን። የክፍለ ከተማው ደንብ ማስከበር ጽህፈት ቤት ኃላፊ ኮማንደር አስፋው ይሽዳኝ ባለፉት 10 ወራት 9 የሚሆኑ የደንብ ጥሰት አይነቶችን ተላልፎ በተገኙ ህገወጦች ላይ ከተጣለ ቅጣትና ከተወረሱ ንብረቶች ሽያጭ ከ2,600,000 ብር በላይ ወደ መንግስት ካዝና መግባቱን ገልጸዋል። ተቋማችን በተሰጠው ኃላፊነትና ተግባር በሁሉም የደንብ ጥሰቶች ላይ ለህብረተሰቡ ግንዛቤ ከመስጠት ጀምሮ የቅድመ መከላከል ቁጥጥር እና እርምጃ ወሳሰድ በሁሉም ወረዳዎች በአስር ወር ውጤታማ ስራዎችን ለመስራት ከፍተኛ ጥረት የተደረገ ሲሆን በአጠቃላይ በዚህ መልኩ በርካታ የህገወጥ ተግባራት ላይ እርምጃ የተወሰደ ሲሆን በዚህም 2,621,997 ብር በቅጣትና ከተወረሱ ንብረቶች በሽያጭ ለመንግስት ገቢ የሆነበት ሁኔታ አለ። ክፍለ ከተማው ህገወጥ ተግባራት በስፋት ከሚከናወኑባቸው አካባቢዎች ተጠቃሽ መሆኑን የፎቶግራፍ አውደሪው ጎብኚዎች አንስተዋል። የተለያዩ የደንብ ጥሰቶችን በመከላከልና በዋና ዋና ጎዳናዎች የእግረኛ መንገዶች ላይ የሚከናወኑ ህገወጥ ተግባራት የህብረተሰቡን እንቅስቃሴ በማወክ ለአደጋ እንዳይጋለጥ በማድረግ ረገድ የደንብ አስከባሪዎች በማበርከት ላይ የሚገኙት አስተዋጽኦ ከፍተኛ በመሆኑ አስፈላጊውን ትብብር ማድረግ ይገባልም ብለዋል። የእግረኛ መንገድ ማለት እግረኛ የሚንቀሳቀስበት ቦታ ነው። እድሜያቸው የገፉ ሰዎች ሁሉ የሚንቀሳቀስበት ቦታዎች ናቸው። እነዚህም ቦታዎች ሁሉ ሰው እንዳይንቀሳቀስበት አካሉን ያሟላ ሰው እንኳን መንቀሳቀስ በማይችልበት መልኩ ላይ በህገወጥ ነጋዴዎች ተወሮ ነው ያሉት። እነዚህን ለማስከበር ሂደት እነሱ በማስከብርበት ሰዓት ላይ ያ ቦታ ላይ ከፈትና እነሱ ርቀት ላይ ዞር ሲሉ ደግሞ መልሶ ያ ቦታ ላይ ተከቦታ ያለች እና ሰው ደግሞ የእግረኛ መንገዱን በማጣቱ የተነሳ እኮ የተሽከርካሪ መንገድ ላይ እየገባ ለመኪና አደጋማ እየተጋለጠ ነው ያለው። ኪራይና ግብር ስለሌለባቸው እግረኛው ነው ይሄ ህገወጥ ነጋዴው ነው ተጠቃሚ የሆነው። ግን ህገወጥ ነጋዴውን ደግሞ ስትከላከል ህብረተሰቡ ለእነሱ ነው እያገዘ ያለው እና ለህብረተሰቡ ግንዛቤ አሁንም ልክ እንደዚህ እንዳዘጋጀው እንደሰጠው ሻል ያለ ነገር በሚዲያ ላይ ደግሞ ቢሰጥ ህገወጥ ድርጊት ለማንም ቢሆን አይጠቅምም፣ አይደለም ለሀገር ለግለሰብም ለተወሰነ ሰዓት ካልሆነ በቀር ምንም የሚጠቅም ነገር አይደለም። ህብረተሰቡ ከጎናችን ሊሆን ይገባል።